ሰላም የሃይድሮይስ ሰዎች በዛሬው ቪዲዮአችን እናንተን ዘናፈታ የሚያደርጉ ቪዲዮዎችን ይዘን መጥተናል። በቅድሚያ ግን ሃይድ ሰብስክራይብ ላይክ ኮሜንት በማድረግ እንጀምራለን። ይህ የሃይድሮ ቲዩብ ነው። በዛሬው ቪዲዮ በቃ ቬሮኒካ አንድ ስቴፕ ነው ራሱ ብቻ አንጀሊ አንገርቢውን አንለቅሽ ምናምን ይሉም ማስፈራሪያ ደርሶኛል። ሆነ አልተገረስክም አድማጫችን? ባለቤቶ ከዚህ ቀደም ብለው ደውለው እንዳልተገረ ያማንዲ የቬሮኒካ አፍቃሪ አሪፍ ዲዛይነር ነውና እንጃኒ ምን እንደነካው እንጃ። እሱም ያቆም አሳዛኝም ነው አዝናኝም ነው። ፍቅር እንዲያረጋል ወይ የሚላውን ማብረን የምናይበት ይሆናል። ፍትህ ለብሩክ ይያለ በመንገል ላይ እናይዋለን። አሳዛኝም ነው። ሰይፎ አቅርቦታ ደውልልሃለሁ ብላዋለች። ይያስፈራሯት ነው አንድ አንድ ፍትህ ለብሩክ የሚሉ ጓደኞ አብረን እንየው እስኪ። ኦስተር ይዞ ነው አበቃ ቬሮኒካ አንጀሊ ገባኝ እኮ ታዲያ ደውልልሃለሁ እኮ ብላለች። ስልክ ትደዋወላላችሁ እኮ አሁን ሰሞኑን ሰኞ ፕሮግራም አለ ከዛ በኋላ በቃ ብላለች። የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ አፍቃሪው ባነር አሰርቶ ወጥቶ በአደባባይ አረ በፍቅርሽ አበድኩልሽ እስከ ማለት ደርሷል። አድማጮቻችን እየደወሉ ባካችሁ እንደው አንድ መላ በሉት እየተባለ ነውና ደውላችሁለታለሁ ግን ካንጀቱ ነው ብሎም ይጠየቃል። ሄሎ ብሩክ እንደምን ነህ? አሴፊዬ ደደ ሰላም ነው? እኔ ሰላም ነኝ። አንተ ሰላም ነህ? አይኔ ማታ የለውም ማርያምን የለውም። አይ ኖርማሊ በቃ ነው ይጨንቀኛል በቃ ነው ታውቃለህ። ስለ ቬሮኒካ አስተሳሰብ ይጨንቃል? ማርያምን ስሙን አንድ እረተው ሰይፉ ተባክ ሪፈርት ሰይፉ ጋር ነው። የቬሮኒካ ምላሽ ግን ምንድነው የሚለው? የላኩልኝ ነበር ያንተንና ኢልጅ የሆነ ነገር ቢሆን አንለቅሽ ምናምን ይሉም ማስፈራሪያ ደርሶኛል ሁነት እና እንደዚህ አትሁን እኔ አገኛለሁ እንገናኛለን ጥሩ እህት ሆናለሁ እሺ ማርያምን ቃል ገባለሁ። እሱ እህትነት ነው ግን ይፈልገው። የቬሮኒካ ምልስ እንደሰማችሁት ነው አገኘዋለሁ አያሳስም ጥሩ እህትና ወንድም ይወጣናል ብላለች ቬሮኒካ። እንግዲህ ቬሮኒካ ማየታችን ካልቀረ እስኪ ከሰሞኑ ያጋጠማት አሪፍ ገጠመኝ ሽልማቶች ሙገሳዎችን እንይላት። ከኮንሰርቱ በኋላ this was all a gift and this is me እንደዚህ ሰምቻለሁ እዩት በጣም ቆንጆ ፍቅር በጣም ጥሩ ልዩ የተለየ ክብር ሰጣችሁኝ እግዚአብሔር ይክበርልኝ በጣም አመሰግናለሁ። ያወዳደቅም አወዳደቅ አለ የቂጤ ዋንጫ ወለቀ ይላሉ እናቶቻችን ሲወርቁ። እኛም ብለናል በልጅነታችን ተሯሩጠን አድገን ተራራ ወጥተን ተራራ እንኳን አልወጣንም ከተማ ኖረ የት ነው የምትሉ ካለ አይጣፋም ብቻ ስንሄድ ምናምን ነገር እንወድቃለን። ወንድማችን ወደቀ እንዴት ይተርፋል ግን ይሄ እኮ በክራንች ምናምን ነገር ይሄን ቦታ ደግሞ በጣም ነው ፈረው ይሄ ውሃ ያለበት ቦታ ምናምን ነገር ለአወዳደቅ የተመቸ ነው አልጌ ምናምን ነገር ስላለው። ሰላም ለዚህ ቤት ባሊ መጣ? አዎ ቤቢ መጣሁልሽ የኔ እናት። ግን እኮ 3 ወር እኮ ነው የቆየሁ ቤብ። አይኖ ቤቢ ግን ናፍቀሽኛል። እውነት የምር ናፍቀሽኛል። እኔም ናፍቀሽኛል ግን ምንም አናደርግም እሺ? እንዴ ቤቢ ምን ነው ለምን ምን አጠፋው? እንዴ ቤብ 3 ወር ሙሉ ምን አድርገ እንደመጣ እኔ በምን አውቃለሁ? እንዴ ቤብ እኔ ካንቺ ውጪ ፊልድ ነው አይ ሌላ ነገርው ቤብ ምን አደርጋለሁ? አይ ቢሆንም እሺ ወይ ካልሆነ መከላከያ እንጠቀም መከላከያ ካልሽ እሺ እሺ ቤቢ ምን አደርጋለሁ? ቆይ ተረጋጋ እኔ ነኝ የምወልቅልህ ምን አስቸኮለህ? እቺ ነች 3 ወር
እኔ ሶስት ብሮ እናቀም የሶስት ወር እንዲ ኤምኤል አላወላና በሚሊ ሊትር ነው ከገበጠጣን በዚያን ተጀመረ ቀደም ያልኳችሁ ይሄም አወዳደቅ አለ የቀደሙ አወዳደቅ አለ ብዙ አወዳደቆች አሉ። ይሄ ደግሞ አረቄ አጠጡ ምንለው በምክንያት ነው። ሰሞኑን ደግሞ አይገቡም ከተባሉት ነገር አረቄ እዚሁ ነው አሚመረጥ ይሄ ነገር ቦርጭ ጋር ተሳልፈው ግን መሮጥ አይሻልም ከዚህ ሁሉ የሆነ ዘመን እንዲንዲከማት የሆነ አንድ ሶሻል ሚዲያ ላይ ያሉት ነገሮች በቃ አንድ ሰው የሆነ ነገር ያረጋል ከተባለ በቃ ዝም ብሎ ሁሉ ብቻ መከተል ይሆን አሁን ቲክቶክ ላይ የምናየው ነገር ሁሉ የሆነ ውፍረት ይቀንሳል ከተባለ ምንም ነገር ልቀቁ አሁን የራስ ሪአክሽን ቪዲዮ መስራት ውፍረት ይቀንሳል ብል ሪአክሽን ቪዲዮ እንደሚሞላ አርግጠኛ ነኝ ሶሻል ሚዲያ ላይ በቃ የውፍረት ችግር አለና እኔም ማስተውለው ነገር ምንድነው በቃ ውፍረት ይቀንሳል ከተባለ ይሰራ ነው የሚዋለው ነገር ከዛው ቦታ ነው ግን ብዙ ጊዜ የሚሉት ዶክተሮች ምናምን ነገር የሚሉት ካርዲዮ የሆነ ኤክሰርሳይዝ መሮጥ ሩጫ የሌለው ነገር ብዙ ጊዜ ቦርድ አይቀንስም ዋው ትንሽ ነው ይቀራው ዋው ትንሽ ነው ይቀራው ግን ይመጫው የሆነ ሞክሮታል በጣም ይከብድ ይመስለኛል እኔ ቻሌንጅ አድርገውንም ታንዴ ይሄን ነገር ከተመቸኝ ኮል ፕራንኮች ይሄንን ጀባ ልበላ አድማጮቻችን በመከታተል ለሚገኙ ዛሚ 90.7 ነው መስመር ላይ አድማጭ አለ እንድርሹ ይሄለው ሄሎ ጤና ይስጥልን አድማጫችን አውሩስልን ኬት ነው ደው ኬት ነው አድማጫችን ይሄ ዛሚ 90.7 ነው ከቤት አድማጫችን ይህ ፕሮግራም ያልተገረዙ ወንዶች ላይ ነው የሚያጠነጥን አልተገረስክም አድማጫችን ባለቤቶ ከዚህ ቀደም ብለው ደውለው እንዳልተገረዙና አልተገረስክ እርግጠኛ አድማጫችን ይቆራረጣል አይ ቆራረጣለው ሬዲዮ አለ እንዲያጠገቡ አድማጫችን ነይ ለዳትሽ ነው ዛሬ ወገብሽ ላይ ነው የሚቆረጠው አይደለም ወገብሽ ላይ ነው እንደ አይተሽላ ሳይቸሽል ወገብሽ ወገብሽ ላይ ቆን ዲያርገን ልቆርጥልሽ ድሮም የኬክ ትውልድ ለይ ቆረጥ ያ ባህል አለ በትግራይ ባህልና አክቹአሊ መቅረስ ነው ወገብ ላይ አርገው እኔም ትርጉም ባላቀው ወገብ ላይ አርገው መቅረስ ነው እንጂ ነው ይሄኛው በጣም ሳቬጅ የሆነ ነው ዲጂታል ስፓይን ዋን ወገብ ዋን ሰሞኑን መንግስታችን ዶላር ለመቆጣጠር ያወጣው አዲስ ህግ አለና ከዛ ጋር የተገናኘ ብዙ ሴቶች እያማረሩ ነው አሉ እኛ አላልንም ያው የሚያስፈልግ ነገር ከሆነ ለሀገራችን የሚጠቅም ነገር ከሆነ ይደረግ ባይነን እኛና ሰማ ዩማኔልኮ ኢትዮጵያ ውስጥ እንደገባ ተከለከለ አናደም ታዲያ ምን ያናደል አንተ ወንደር ላይ ሴቶች ይጨነቁበት እንጂ እንዴ ማሪ ቢቲኮን እስቲ በሂማኔር ነበር የተሸወደው ወንድም አይዞን አስባችሁታል ሜካፕም ደሞ አለ ሜካፕ ይመጣል ሜካፕ ያ በቃ መሽዋወር ሊቀርም እኔ ምን ልደሪ ከኔ ጋር ከሳት ፖስት መፖሰስ አጀምር በፊት ቲክቶክ ላይ ምን ነበር መለቀው ሻታ ነበር ነው ሻካፍ ሻላደስ እየቀም ከኑሮ ወድነት ይዘው ምን ይሆን ይሆን ዋት ጋዝ ነው ነገር አለቀ ካነደደ ይሄ አው ላይተር ያማሊ አረ ጣለው አብልቀ ሰው
እኔ የኑሮ ውድነት አይመስለኝም። የኑሮ ውድነት እውነት ነው ያስጨልላል፣ ጨልለናል፣ ብዙ ነገር ሆነናል፣ ግን ላይጠራው። ሄሎ ዶስቴ፣ እንዴት ናችሁ? ጠፋር ደጋር። እስኪ ዛሬ ደግሞ አንድ የመርሳት በሽታ ያለበት ሰው ማስታወቂያ ይሰራላል። ጤና ይስጥልኝ። ከድካም መጥቶ አረፍ ለማለት ሲሞክሩ የሚተኙበት ፍራሽ አልስማማ ብሎታል። እንግዲያውስ መፍትሄው እኛ ጋር አለ። ዶት ፔንስል። ዶት ፔንስል ለአያያዝና ለአጣጣፍ አመቺ ሲሆን ከእርሶ ብቻ የሚጠበቀው አንድ ጊዜ ግምት ሲያደርጉት እርካታን የሚሰጥ በርገር ጋር ይሄዳል። አቅራቢያው ካለ ሱቅ ጎራ በሉና ዳንጎቴ ሲሚንቶ ብለው ይጠይቁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ብርሃን ባንክ። አራንተ ሰውዬ፣ ይሄ የጁስ ማስታወቂያ ነው። የምን ማስታወቂያ? ማስታወቂያ መሆኑ ራሱ ረስቶታል። ከነ ማለት የመርሳት በሽታ በጣም ከባድ ነው። በዚህ ላይ ኑሮ ውድነት ተጨምሮ ደግሞ የቅድሙ አስባችሁታል? ረስቶት ነው እንደ የቅድሙ ቪዲዮ ላይ ቆይ ላይተር ያወጣው ረስቶት ነው። የዛሬ ቪዲዮ እንደተመቻችሁ አልጠራት፣ የመጨረሻዋን ቪዲዮ አብረን ዘና ፈታ እንልባታለን። ይህን ከማድረጋችን በፊት ግን ሃይድሮም ሰብስክራይብ አደርጋችሁ ቀዩዋን ነገር ወደ ኢትዮጵያዊ መልክ ወደ ተቆር ወደ አለ እናደርጋታለን። ሰብስክራይብ አድርገው ምልክቷን ተጫኑ። ለመጨረሻ ቪዲዮ እንሄዳለን ዘና ፈታ እንዳላችሁ አልጠራጠርም። ወይኔ ጉዴ ፈላ! ወይኔ ጉዴ! ወይኔ እናቴ! ሩጫ ጀመረ። እንደዚያ ወይኔ ጉዴ! ይሄ ቪዲዮ አለቀ ወይ አልቋል። ነገ በተመሳሳይ ሰዓት ቪዲዮ ፖስት ይደረጋል። ሌላ ቪዲዮን ፖስት የሚደረገው ለጓደኛ ለቤተሰብ የሃይጆ ቲዩብን አይታችሁታል? ይሄ ልጅ ማለት ይቻላል። ምክንያቱም ቲክቶክ ላይ ቀኑን ሙሉ ስክሮል ከማድረግ ሃይጆን አስር ደቂቃ ፈታ ማለት አይሻልም? ምን ጊዜ ወርቅ ነው ለምትሉ ሃይጆን መጥቷል። ይመቻል። ፒስ ሰብስክራይብ።